በሀገራችን በትልልቅ ግብዣዎች ላይ በክብር የሚቀመጥ መጠጥ ነው። በዓለም ዙሪያም ቢሆን ስማቸው የከበረ በሀብታቸው የሚታወቁ ሰዎች በኩራት ጠረጴዛቸው ላይ እንዲቀመጥ የሚፈልጉት የመጠጥ አይነት ነው ወይን። ይህንን መጠጥ በኢኮኖሚ የጠነከሩት ሀገራት የሀብታቸው ማዳበሪያ አድርገው ሲጠቀሙበት፣ ሌሎች ሀገራት ደግሞ ለመዝናኛነት ይጠቀሙበታል። ውድ የዜና ዓለም ተከታታዮች፣ በዛሬ ዝግጅታችን ይህን የተከበረ መጠጥ አብዝቶ የሚጠቀሙ 10 የዓለማችንን ሀገራት እናስተዋውቃችኋለን። አብራችሁን ቆዩ። ከኮቪድ-19 ወረርሽኝ በኋላ የወይን ኢንዱስትሪው እየተነቃቃ መጥቷል። ሰዎች ከቦታ ወደ ቦታ እንደ ልብ መዘዋወር መጀመራቸው ገበያው ዳግም እንዲያንሰራራ መንገድ ከፍቶለታል። የዓለማችን ውቅ የቱሪዝም መዳረሻዎች ለጎብኚዎች ክፍት መሆናቸውና የኤክስፖርት ንግዱ ነፃነት ማግኘቱ በአውሮፓ የምግብ ጠረጴዛዎች ላይ ወይንን እንደ ልብ እንዲገኝ አድርጎታል። ወይንን በስፋት በመጠቀም የአውሮፓ ሀገራት አሁንም ቀዳሚውን ስፍራ እንደያዙ ነው። የአኗኗር ዘይቤያቸው ከወይን ጋር እጅግ የተቆራኘ መሆኑ ደግሞ በስፋት ለመጠቀማቸው እንደ ምክንያት ይጠቀሳል። በቀጣይ በወይን አጠቃቀም አቅላቸውን የሳቱ ናቸው የተባሉትን 10 ሀገራት እናስቃኛችኋለን። በአስረኛ ደረጃ ላይ የተቀመጠችው የደቡብ አሜሪካው ሀገር አርጀንቲና ናት። በዚች ሀገር ወይንን ጨምሮ የተለያዩ የአልኮል መጠጦች ይዘወተራሉ። የወይን ምርት ግን ቀዳሚውን ስፍራ ይዛል። በአርጀንቲና አንድ ግለሰብ በአማካይ 23.8 ሊትር ወይን እንደሚጠጣ መረጃዎች ያመለክታሉ። ይህ ቁጥር በደቡብ አሜሪካ ቀዳሚዋ የወይን ተጠቃሚ ሀገር ያደርጋታል። ፓራጓይ ከእሷ በብዙ ርቀት ተቀምጣ በሁለተኝነት ትከተላታለች። ወደ ቻይናና ብራዚል ገበያም በርካታ የወይን ብራንዶችን በመላክ ከዘርፉ በርካታ ዶላሮችን ወደ ካዝኗ በመክተት ላይ ትገኛለች። በአመት ውስጥ በርካታ ቁጥር ያላቸውን ጎብኚዎች እንደማስተናገዷ ኔዘርላንድስ እዚህ ዝርዝር ውስጥ መካተቷ አያስገርምም። ዜጎቿ በአማካይ 24.5 ሊትር ወይን ይጎነጫሉ። ሀገሪቱ በብዛት ወይንን ትጠቀም እንጂ በወይን አምራችነቷ የምትታወቅ አገር አይደለችም። የኔዘርላንድስ መልክዓ ምድር ከመሬት ይልቅ ውሃ የሚበዛበት መሆኑ ምርቱን እንዳታመርት እንቅፋት እንደሆነባት ይታመናል። ደቡባዊ ክፍሏ ግን በመጠኑም ቢሆን ለፈረንሳይና ጀርመን ገበያ የሚውል ወይን ያመርታል። የደቡብ አውሮፓ ስፔን በዚህ ዝርዝር ውስጥ በስምንተኛ ደረጃ ላይ ተቀምጣለች። ስፔን በአውሮፓና በዓለም ካሉ ዋነኛ የቱሪስት መዳረሻዎች መካከል ግንባር ቀደም መሆኗ ለወይን ተጠቃሚነቷ ትልቅ አስተዋጽኦ አበርክቷል። በሀገሪቱ ውስጥ ሰፋፊና ትላልቅ ወይን እርሻዎች መኖራቸው የሀገሬው ሕዝብ ጥራቱንና ደረጃውን የጠበቀ የወይን ምርት እንዲያገኝ አስችሎታል። አንድ ስፔናዊ 25.3 ሊትር ወይን በአማካይ እንደሚጠጣም ጥናቱ ይፋ አድርጓል። ስፔን 2.4 ሚሊዮን ሄክታር መሬቷን ወይን እንዲለማበት ፈቅዳለች። የዓለማችንም ሶስተኛ ከፍተኛ ወይን አምራች ሀገር ናት። 11ዱም የስፔን ግዛቶች ወይን የሚበቅልባቸው ሲሆን ጋሊቺያ፣ ካታሎኒያ፣ አንዳሉሲያ እና ካስቲያ ግዛቶች ግን እውቅ የወይን ብራንዶችን በማቅረብ የሚታወቁ ናቸው። ከአውሮፓ ሀገራት ውጪ ከፍ ያለ ደረጃ የተሰጣት ሀገር አውስትራሊያ ናት። የአውስትራሊያ ህዝብ አልኮል አብዝቶ በመጠቀም በዓለም ደረጃ የሚታወቅ ቢሆንም የወይን ፍጆታውም ቀላል የሚባል አይደለም። 27.7 ሊትር አንድ ግለሰብ በአውስትራሊያ የሚጠቀመው ወይን ነው። ወይን አምራች ባትሆንም ከጎረቤቷ ኒውዚላንድ የሚገባላት ደረጃውና ጥራቱን የጠበቀ ወይን ግን ለዚህ ፍላጎቷ በቂ ሆኖላታል። በቀጣይ ዓመታትም ይህ ፍላጎት በአውስትራሊያ ከፍተኛ ጭማሪ ያሳያል ተብሎ ይጠበቃል። ስድስተኛ ስፍራን የያዘችው ጀርመን ናት። እቺ የማዕከላዊ አውሮፓ ሀገር በፍላጎትም በአቅርቦትም ባላት ከፍተኛ አቅም ትታወቃለች። ጀርመን በዓለም ዘንድ በቢራ ወዳድነቷ ትታወቅ እንጂ ወይን በደንብ ከሚጠጣባቸው የአውሮፓ ሀገራት መካከል ነች። በተለይ በዓለም ዙሪያ ተወዳጅ የሆነው ቀይ ወይን መነሻው ከዚች ሀገር መሆኑ ሲታይ ብዙ ተጠቃሚ ለመኖሩ ማረጋገጫ ነው። በዚች ሀገር አንድ ግለሰብ በአማካይ በሳምንት ውስጥ 27 ሊትር ወይን ይጎነጫል። በዚህ ዝርዝር ውስጥ በአስገራሚ ሁኔታ የተካተተችው ሀገር ደግሞ ኦስትሪያ ናት። ኦስትሪያ የአምስተኛ ስፍራ መያዟ ግርምትን የፈጠረው ከዚህ ቀደም በወይን አምራችነትም ሆነ ተጠቃሚነት ባለመታወቋ ነው። አንድ ኦስትሪያዊ በሀገሩ በአማካይ 30 ሊትር ሳይቀምስ ወደ ቤት እንደማይገባ ጥናቱ ይፋ አድርጓል። ኦስትሪያ በአውሮፓ እምብርት ላይ መገኘቷና ወደ ተለያዩ ሀገራት መተላለፊያ መሆኗ የሚዝናኑ ሰዎችን እንድታስተናግድ አስገድዷታል። የዚች ሀገር ዜጎች ወይንን የሚጠቀሙት በእራት ሰዓት ብቻ መሆኑ የሊትሩን መጠን ቀነሰው እንጂ ከዚህም በላይ ደረጃ የማግኘት እድል ነበራት። አራተኛ ደረጃ ላይ የተቀመጠችው የማትገመት ሀገር ናት። በወይን ምርት ሳትታወቅ ነገር ግን ብራንድ የሆኑ ወይን ምርቶችን ለዓለም ገበያ የምታቀርብ ሀገር ናት። ስዊዘርላንዶች በምግብ ስርዓታቸው ላይ ወይንም ባያዘወትሩም ብዙ ተጠቃሚ ከመሆን አላዳናቸውም። በአማካይ አንድ የስዊዝ ዜጋ በሳምንት ውስጥ 36 ሊትር ወይን ሳይጠጣ አያልፍም ተብሏል። ከጀርመን ጣሊያንና ፈረንሳይ ጋር በድንበር መዋሰኗ ውብ የሆኑ የወይን ብራንዶች መዳረሻ እንድትሆን አድርጓታል። በዚህ ዝርዝር ውስጥ መካተታቸው ግድ ወደሆኑ ሀገራት ተሸጋግረናል። ጣሊያን በሶስተኛ ደረጃ ላይ ስትቀመጥ ጣሊያናውያን ወይን ከገበታቸው አይለይም ይባላል። ምግብ በተመገቡ ቁጥር ወይን መጎንጨት ባህላቸው ነው። ለዚህ ምክንያቱ ደግሞ በሀገራቸው የሚመረቱት ደረጃቸውን የጠበቁ ጣፋጭ ወይኖች ናቸው።
بازی چاگر دگمو آند سو با مکای 45 لیتر وین ود آفیش گبان وین به بزات میتت او کمیسان نکرده شد به حالانو علیان لاله فوزت انجام تاتم وین مرتوچن لالم گبیا به مکر باندن یان نست مرا کوی تلج فرانسه میلوسن بکتای میتبکنو. اچه دبوا با اروپا گر بوین ایتالیا وان نیا تفوخ کارینات. بیام تو ارسبرس بوته مینتا تا قهرات ناتشو. فرانسه عالم لب متاکر باچو مرتیم برندوش بته تا وکم. وینن بمات تا من بمیگبات تا وکالج. یه مجب سرعت آچو لایم وین مایکاری متات اینتنو. به فرانسه با مکه 47 لیتر وین باندگلسه بیتتال. به فرانسه آن زند وین میتات آفت منگرگنت نشلیات. به متات ملک کمتا کمیلک به مجبو چاچوس به مچمر. لامات آفچ آنت بمالو رافچویلو کتال. یزد زرو کنچولیت کمیت اچو پرتغال نات. یا پرتغال زیگوش کندن یا ویناف کاری ناتشو. 67 لیتر آندگلش با ما که میگونه چبات یا لما چنبتچنیو آگر نات. با پرتغال تنکار رای هونه وینی متاتات بهالله. یه میکنن وانو به مساحت نه برگزینو. با پرتغال سفافیونو یوین امراچوش منوراتشو. از بوند نبسوی میودن وین به تراتات اگه بوندی اگنی اصلوتال. آمریکا، چینا، نانگلیزی نمساحشلو آگرات گن. بازی زر زروست عالم کاتاتات چو گرمتن بیاچرم. یوین گبه سفافی مدارشوش موناتچو گنای کادم. با کتایم بنزی درجه چوس مجباتات چو یه میکرای مسلم.